መንግስት ለትግራይ ህዝብን ሰላምና ደህንነት ሲል ብዙ መስዋዕትነት እየከፈለ ነው። ይህ የሚከፈለውን መስዋዕትነት የትግራይ ህዝብ ካልተረዳለት የሚከፈለው መስዋዕትነት ለምንድን ነው? ስለዚህ ይህ መስዋዕትነት ትግራይ ለኔ የትግራይ ህዝብ ለኔ ነው ብሎ ማወቅ አለበት። የተኩስ አቁም ስምምነት አድርጎ እያለ ለህዝቡ በማሰብ ጁንታው ግን አላለም፣ የተኩስ ድልድይ ሰብሮታል። ስለዚህ ይህ ነገር አላለም፣ ማድረጉ አላለም። ጁንታው ለህዝቡ ምንም ሀሳብ የሌለው መሆኑን አላለም፣ የሚያመለክትም ትልም ተግባር ነው። ሁልጊዜ ሰውን የሚያስተምረው በአንድ በኩል ብቻ የምታያቸውና በአንድ በኩል ብቻ የምታገኘው ነገር አይደለም። መንግስት የበኩሉን አድርጓል። አልቲሜት የሆነውን አቅሙን ተጠቅመዋል። በጣም ሰላማዊ እንዲሆኑ ራሱ እየሞተ ሰራዊቱ እየሞተ፣ ሰራዊት ማለት እኮ የአገር ሉዓላዊነት መገለጫ ነው። አገሪቷን ወተደሻለ ሁኔታ ለማድረስ ጥረት ማድረግ ይሻላል ወይስ ከአሸባሪ ድርጅት ጋራም መታገል ይሻለዋል? ይሄ ውሳኔ የማን ነው? የትግራይ ህዝብ ነው።